በህንድ በአሜሪካና በአውሮፓ ጎዳናዎች የምናየውን ባዕድ ነገር እያመጣችሁ ቤተ ክርስቲያንን የመናፍቃን መዘባበቻ አታድርጓት። የሃይማኖት አባቱ ከነ ቤተሰቦቻቸው ተገደሉ። በድንግል ማርያም ስም ድምጽ ሆኗቸው። በድንግል ማርያም ስም ለአባቶቻችን ለሚመለከተው አካል እንድታደርሱ እጠይቃችኋለሁ። ፈላስ መላእክት ቢቆሙ ካንተ ፊት አያርፉም ይተጋሉ። ሰላም ሰላም፣ እንደምን አላችሁ ውድ የነሴቦ ቤተሰቦች? እኔ እጅግ በጣም ደህና ነኝ፣ እግዚአብሔር ይመስገን። የመስቀል በዓል እንዴት አለፈ? በጣም ደስ በሚል ሁኔታ እንዳለፈ እርግጠኛ ነኝ። ዛሬም በአዲስ ቪዲዮዎች መጥተናል። እንግዲህ አስተማሪና ወቅታዊ የሆኑ ቪዲዮዎችን አምጥተናል። ዛሬም እነሱን ቪዲዮዎች እያየን አብረን አስተያየቶቻችን እንሰጣለን። ሁላችሁም ይህንን ቪዲዮ ከመጀመራችሁ በፊት ላይክ አድርጋችሁ ጀምሩት። ለዚህ ቻናልም አዲስ የሆናችሁ ሰዎች የቻናል ነሴቦ ሆነው እኔ ደግሞ መስገነኝ ይህንን ቻናል ሰብስክራይብ በማድረግ እንዲህ አይነት አስተማሪና ወቅታዊ ፕሮግራሞች ሊደርሷችሁ አድርጎ ቀዳሚ ወዳደረግነው ቪዲዮ እናልፋለን። አሁን ለምሳሌ እንደው አያደርገውም። እኔ አሁን እዚህ ቆይቼ አያርግብኝ መድኃኒዓለም። ወደ ጭፈራ ቤት ሰር ልታገኙ ምን ትላላችሁ? አትሉም ትላላችሁ ማለት አሁን አያችሁ። ምንድን ነው ማንነት ነው እንዲህ ያደርገው? እንዲህ መነኩሴ አይዘፍንም እምቢ ብትወዱትም ባቱ የሆነ የተጻፈ ህግ አለ ማለት አያችሁ። ማንነት ከኃጢአት ይጠብቃል። አሁን እኔ ስሆን እንደዚያ ትላላችሁ፣ እኔ ስሆን እኔ በወንድ ስቁብኛላችሁ። እንዲ አባ እዚህ ምን ይሰራል? ይል ለአንድ የፈቀደልን ማን ነው? ነውር አይደለ? ክብራችንን እንጠብቅ፣ ሰውነታችንን አናባክን፣ የአጋንንት መጫወቻ አናድርገው። የራሳችንም አይደለንም፣ የዓለምም አይደለንም፣ የአጋንንትም አይደለንም። እኛ የመድኃኔዓለም ነው፣ እኛ የክርስቶስ ነን። ዋጅቶናል። የራሳችሁ ባሪያ ሆናችሁ አትሙቱ የሚለው ቅዱስ ጳውሎስ በዋጋ ተገዝታችኋልና የራሳችሁ አትሁኑ፣ የፍላጎታችሁ ባሪያ አትሁኑ። ፍላጎታችሁን ለክርስቶስ ብላችሁ ተውት ነው የሚለው እና ተስፋ ይውላችሁ። ተስፋ ብዙ ሰው እኮ ኃጢአት የሚሰራ ኃጢአት ስለሚወድ ሳይሆን ተስፋ ስለሌለው ነው፣ ተስፋ ስለሚቆርጥ ነው። ያ መቼም እንግዲህ የሲኦል መዝጊያዋ ነኝ መቼም ብሎ ኃጢአት የሚጨማምረን ሰው እግሩን እንዲሁ እሳት ሊጀምረው ያን ያራግብሃል እንጂ እስከ አንገቱ ይገባል ነው እኮ ንጎኑት። ያን የጀመረንን ማራገፍ ነው የሚገባ። ስለዚህ ሁላችንም ሰውነታችን ክብር ነው። አንድ ካህን መጥቶ ከኛ ፊት የሆነ ኃጢአት ቢሰራ አይሱ ካህን አደል እሱ ቄስ አደል ለምን ይህን ነገር ያደርጋል እንላለን። እኛ ግን ያንን ኃጢአት እንሰራዋለን። ለካህኑም አልተፈቀደለትም ለእኛም አልተፈቀደልንም። ግን እኛ ስንሰራው ችግር የለም። አንድ ካህን ወይም ደግሞ አንድ መነኮስ መጡ ያንን ነገር ሲሰራ እንዴት እንደዚህ ይደረጋል ብለን እናወራለን። እና ለሁላችንም ኃጢአት አልተፈቀደልንም። ሁላችንም በስርዓት እንድንኖር እንግዲህ አባታችን ርዕሰ ሊቃውንት አባ ገብረ ኪዳን በጣም ደስ የሚል ትምህርትን ነው የሰጡን። እንቀጥል እስኪ። በመስቀል በዓል ላይ በጣም ሲዘዋወሩ ከነበሩ ቪዲዮዎች መካከል ልቤን የነካውና በጣም ብዙ ሰውም ይህንን ቪዲዮ እንዳቀርበው ልኮልኝ ነበር። ሁላችሁም ስታዩት በጣም እንደተገረማችሁ አውቃለሁ። በዚህ በመስቀል በዓል ስንት ናቸው? ወደ 8 ወደ 9 ናቸው ከቄሶች ጋር እና በዛ አካባቢ ያሉ ክርስቲያኖች እነዚህ ናቸው ማለት ነው። የመስቀልን በዓል በዚህ መልኩ ደመራ ደምረው ሲያከብሩ እያየናቸው ነው እና በስሜ ሁለትም ሶስትም ሆናችሁ ብትሰበሰቡ በመካከላችሁ እገኛለሁ ብሏል እና እነሱም በዚህ መልኩ ትንሹ ነው እንዲህ የመስቀልን በዓል አክብረዋል። እስኪ እናንተም ይህንን ቪዲዮ ስታዩ ምን ተሰማችሁ? ኮሜንት ላይ ጻፉልን። ደቦትን ስራ ያመላፎ ወጣ ኮበሌ ያመላፎ ሸንሽንን ሸንሽን እያለ ቻሌ ያመላፎ ጎብሌ አትፍሬ ያመላፎ መጣን ከደጅሽ ያመላፎ ቤትና አስመራው ጎረጎበ ከዚህ በፊትም 3-4 ቪዲዮዎችን እያየው ነበር። ላቀርበውን ፈልጌ ነበር ግን አያስፈልግም ብዬ ነበር። ግን አሁንም ሳየው ልጁ እንደገና ደግሞ አንድ ቪዲዮ ጨምሯልና የሚያደርገው ነገር ስህተት ስለሆነ ከእንዲህ አይነት ስራው እንዲቆጠብ ብዬ ነው ይህንን ቪዲዮ ያመጣሁት።
በጣም ይገርማል። በመቃብር ቦታ ሄዶ በዚህ መልኩ ዘፈንን መስራት፣ በዚህ መልኩ ቪዲዮ መስራት በጣም ይሄ የሚያሳፍር ተግባር ነው። የምንቀረጽበት ኮንተንት የምንቀረጽበት መፍጠር አቅቶና ነው በዚህ በመቃብር ቦታ ይሄርና እንዴት ሙዚቃ መንሰራው? ይሄ በጣም የሚያሳፍር ነገር ነው። እንዴው ልጁን የምታውቁት ሰው ካላችሁ ይህ የእብደት ሁኔታ ስለሆነ እንዴው ከስራው እንዲቆጠብና ሌላ ኮንተንት ፈልጎ ሌላ ቪዲዮ እንዲሰራ ብትመክሩት መልካም ነው ላለው። በጣም የሚያሳዝን ጉዳይ ነው። እስኪ እናንተም በዚህ ቪዲዮ ላይ ያላችሁን አስተያየት ኮሜንት ላይ ጻፉልን። እንግዲህ የመስቀል በዓል ምን መስቀል አደባባይ ላይ ታቀለሽ ደመራ፣ ሌሎችም የሃይማኖታዊ በዓላቶች ላይ ጥምቀትን ትሄዳላችሁ ታውቃለህ? አዎ አገልግሎት እናደርጋለን። ምንጣፍ ታቦቱ የሚያልፍበትን ምንጣፍ መጥረግ፣ የደመራውን ቦታ ማጽዳት። የዮኒን ጥያቄ ከጠይቅኝ ደስ ይለኛል። ወደ መንፈሳዊ ህይወት የመቅረብ ነው ትልቁ አላማዬ። ደስ ይለኛል በእውነት እግዚአብሔር ቢፈቅድ ወደዛ ባደላ የውስጤ ሰላም እዛ ውስጥ እንዳለ ይገባኛል። ግን በአገልግሎት ነው የምናሳልፈው የነበረው። አሁን መጥፎ ነገር እየሰራሽ እኮ አይደለም። መታረቅ የሚፈልጉ ይመስለኛል። ትግሎቹ ሲበረቱ ወደ አንዱ ማድላት እንዳለ ሌሊት የምትመችውን ማጅራት እኛ አናውቅም። በኋላ ሰዓት ደህና ሰው ነች። ልክ ነች። ወደ እግዚአብሔር መቅረብማ በጣም ደስ ይላል። ስለዚህ እግዚአብሔር ደግሞ በየትኛውም እድሜ ስለሚቀበለን ችግር የለውም። ብቻ ተግቶ መጸለይ ነው። ገብቶ መውጣት አይቻልም። እውነት ነው። ለምንድን ነው ጥምቀት ሲካሄድ ወይም መስቀል እንትን ሲወጣ አንዴ ቁጥርጥር የምትሰሩት ለምንድን ነው? እንግዲህ ብዙ አገልግሎት ላይ መንፈሳዊ አገልግሎት የራሱ የሆነ ስርዓት አለውና አሁን ትንሽ ከስርዓቱ ወጣ እያለ ሲመጣ እንዳልኩ ወደ ስጋው የማድላት ነገር ካለ መጠየቅ አለብን። ፀጉር ይሸፈናል። ብዙ አገልግሎት ላይ ላብ ይኖራል፣ ሌሎችም ነገሮች እና ንጽህናንም ስርዓትንም የምታስተምር ቤተክርስቲያን ናት እና ሸፍነ ወይም ደግሞ ለውበት ይሄ የሰውን አይን ላለማጋለጥ ራስህን ገዝተ ወደ ነፍስህ አድልተ እንድታገለግል ይመከራል። አንተን አይቶ ማንም መሰናከል የለበትም። ምሳሌም ስለሆን ከዛ ቦታ ስትቆም ምሳሌ እንድትሆን የሚደረግ ነገር ትክክል። ቤተክርስቲያን አንድ ጊዜ እዛ ሰንበት ትምህርት ቤት የሚማሩ ጓደኞች ነበሩኝና እኔም መሄድ ነበረ። ትልልቆቹም እዛ ከበሮ ሲለማመዱ ምናምን እናይ ነበርና ድራማ የሚሰሩ ደግሞ ጓደኞች ነበሩኝ እና ክንፍ ራስን በካርቶን ሰርተ የምትሄዱ ክንፍ በራስን እንትን የምትሄዱ ሳውንድ ኢፌክት ምናምን የለም ራስን እንደዛ ትሰራለ ብሎኝ እኔ የአሳሳች የሆነ የሴጣኑን ካራክተር ተሰጥቶኝ ትንሽ ነገር መቀባት ነው የሚጠበቅብኝ። ያው እንትን ሚካኤል ነው እሱ ቀይ ነው ጓደኛዬ። ማዘርን ጋበዣት። እሑድ ሄድን ተጀመረ ምናምን ሰው ምናምን ትፋይት ያደርጋል ምናምን እና ያው ሚካኤል ያሸንፋል። ሴጣን ወደ ምድር ተጣለ ምናምን ነገር አለቀ ተባለ ማለት ነው። እዛ እዚህ ድረስ አልፍተኝ አልሰራም አትለኝም? ማዘር ማለት ነው። እንዴ ሰርቻለሁ እኮ አልኳት። ማን ሆነ የሰራው? የቱ ጋር የሰራ አለች። እንዲህ ከሚካኤል ጋር ፋይት ያደረኩት አጋንንቷል። ሁለተኛ በሰንበት ትምህርት ቤት ከህፃናት ጀምሮ ያደገ ሰው በጣም ብዙ ታሪኮችም ይኖሩታል። ነፂም እንግዲህ በዚህ ታሪኩ በሰንበት ትምህርት ቤት ያሳለፈውን ነገር በዚህ መልኩ ፈገግ አስብሎናል። ከዛ በፊት ደግሞ እህታችን መግዴ እንግዲህ ወደ ቤተክርስቲያን አገልግሎት መቅረብ እንደምትፈልግና አሁንም እግዚአብሔር በረዳት መጠን እያገለገለችም እንደሆነ እየተናገረች ነው። ለእህታችን ለመቅደስ እግዚአብሔር ምኞቷን ያሳካላት እንላለን። እንቀጥል እስኪ። መስከረም ወር ላይ የሚከበሩ በዓላትን ጥቀስልኝ። ሃይማኖታዊም ሊሆን ይችላል ባህላዊም ጥቀስልኝ። ለመስከረም ላይ መስከረም ላይ ገና እሺ፣ ገና ይከብራል። ሌላ መስከረም ወር ላይ ነው ገና ነው እንጂ ሌላ አለ እንዴ? ፋሲካ እሺ ያስቃል፣ ግን ደግሞ ያሳዝናል። ያው በዚህ እድሜያችን ቢያንስ በመስከረም ወር የሚከበሩ በዓላትን አለማወቅና እነዚህ ሰዎች ደግሞ ኦርቶዶክስ ከሆኑ በጣም ያሳፍራል። ለምን የራሳቸውን በዓል መቼ እንደሚከበር አለማወቅ እንግዲህ ስለ በዓሎቻችን እውቀት እንደሌለና ዝም ብለን አብረን ተነድተን እያከበርን እንደሆነ ያሳያልና መልሳቸው ሊያስቅ ይችላል።
ግን ደግሞ አብሶ ደግሞ ነይ ሰዎች ኦርቶዶክስ ከሆኑ የሚያናድ ነገር ነው እንደኔ ሳይው ማለት ነውና እናንተም በዚህ ቪዲዮ ላይ ያላችሁን አስተያየት ኮሜንት ላይ ጻፉልን። በህንድ በአሜሪካና በአውሮፓ ጎዳናዎች ምናየውን ባዕድ ነገር ያመጣችሁ ቤተክርስቲያንን የመናፍቃን መዘባበቻ አታድርጓት። በቃ ዝማሬ ብቻ በቂ ነው። ለእናንተ ቲክቶክ እና ዩቲዩብ መቀፈያ ማድመጫ ሲባል የቤተ ክርስቲያን ስርዓት መጣስ የለበት። እነን ሰሞኑ በሶሻል ሚዲያ ሲዘዋወሩ ከነበሩ ቪዲዮዎች መካከል በጎንደር 2015 ላይ በጥምቀት በዓል የእሳት ሚተፋ ዘንዶ ነገር ያያየን ነበርና እሱ አሁን ላይ ሶሻል ሚዲያ ላይ እየተንቀሳቀሰ ምንድነው ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄን ነገር ታመልካለች ወይ ያሉ አንዳንድ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞችም በዚህ መልኩ ያንን ነገር ሳይውቁና ምን እንደተሰራ ሳይረዱ ዝም ብለው በጭፍን ይሄን ነገር ሲናገሩ እየሰማናቸው ነበርና ያንን ነገር ለምንድነው የተሰራው ምሳሌነቱ ምንድነው ብሎ መጠየቅ በጣም ትልቅ ነገር ነው። ለምን እንደተሰራና ምን እንደሚያስረዳ አንድ ቪዲዮ ተከታትለን እንመለስ። የዮሐንስ ራእይ ነው። ያንዳንዱ ነገር አባቶችና ማክራለን ከኛ የተመደቡ ልጆች አሉ። እነሱ ጉዳዩን አይተው አባቶችና ማክረው ለምን ሰራ ዝም ብለን አንሰራም። እና እኔ ሰራንበት ምክንያት አሁን ካላት የኢትዮጵያ ፈተና ነው። ከምራባያን ፈተና አለባት። አሜሪካ ማውን በግልጽ መታረገው ሙላችንና ቃልን ኢቭን በባለፈው ወቅት የነበረው በተለያየ ቦታ በእንጆ በመነት በመናም ይዋጉነ ብዙ ነው። ይሄኛው ደግሞ አሁን አብሶ በጋሃድ በሆነ ግልጽ በሆነ ነገር የሚያደርጉትን ተጽኖ ብዙ ነው እና ከመጽሐፍ ቅዱስ سنፈልግ ይሄኛው ሞር ተመሳሳይ ሆነ አገኘ ነው እና ትምህርት ተነበየው ለመቤታችን ነው ለጥሪው ዘንዶ የተባለው ሄሮድስ ነው። መታይዛ ለተወልደ 12 ኳክብት አክሊል የሆነላት ሚለው የመቤታችን ተምሳሌት ነው። ዘንዶ ሄሮድስ ነው። ወደ በራ ሸሸች ሚለው ደግሞ ወደ በራ ተሰደደች ሚለው ነው የመቤታችን ተምሳሌት ነው። ሁለተኛው አንድምታ በቤተክርስቲያን በኦርቶዶክስ ቤተክርስቲያን አንድምታ መጻፍ አላት ዝምላ በጥሬው ብቻ እንትናትልም። ባንድምታው ደግሞ አውሬው የሚለው ሰባት ራሶች የሚላቸው ሰባቱ ሀጣው የሚባሉ አሉ ታላላቅ አጥያቶች የሚባሉ። አሁን እነዚህ አጽራር እነዚህ ሰባቱ ራሶች ማለት አሁን ግብረሰዶም አዲስ አበባ የተስፋፋ ነው። ቀጥለታ አቤል የሚለው ወንድም ወንድሙን የሚገለው እሱም እንደምናየው ነው። ከዛው ጭ ደግሞ ሞተ ዘካርያስ የሚለው ብዙ ካህናት ካህናታውን ቅዱሳን ናቸው ሰው አይገሉም መሳራ ይዙም እግዚአብሔር ማገልገል ነው መስዋዕት እግዚአብሔር እኛ ታቦት ቀርጸን መስዋዕት እግዚአብሔር የሚያቀርቡ ሰዎች ናቸው ምንም ነገር የለባቸው እነሱ መግደል ትልቅ አጥያት ነው። ኢትዮጵያ ውስጥ አሁን እነዚህ በማናውቃቸው ቅድም ባሳየው ሻይሎች ዘሁል ሰባቱ ሀጣው የሚባሉ ላውሬው እንደራስ ይሆኑ ማለት ነው። አንድምታውን ነው ምነግርሻው አሁን ይሄ ለዛ መንፈስ ኢትዮጵያ ውስጥ እንዲኖር እነዚህ ሰባት አጥያት ዋና ዋናዎቹ ናቸው። ግብረ ሰዶም ማለት በተመሳሳይ ጾታ የሚደረግ አጸግብሮታዊ ነገር ነው። ያነ ተፈጥሮ አይደለም ባዮሎጂካልም አይደለም ኔጌቲቭ ኢነርጂ ነው። በቃ አሁን ሰይጣን መንፈሱ እንዲያድር ከእግዚአብሔር ከውቀት ከንቃተ ህሊና ውጭ የሆኑ ኃጢአቶች ኢትዮጵያ ውስጥ እንዲሆን ይፈልጋሉ። ያን የሚፈልጉበት ምክንያት ደግሞ እኛ ደሃውነንም የተሻለ ህይወት እንድንኖር አይፈልጉም። ደሃውነን እንኳን በመንፈሳዊ እንድንጠቀም አይፈልጉም። ሁለመናችን ደምግባታችን ሁሉ መስለብ መውሰር ነው የሚፈልጉ እነዛ ሰዎች። አንደኛው ትርጓሜው እነዚህ ሰባት ራስ የሚላቸው ሰባት ሀገራት ናቸው ተላላቅ ሀገራት። 10 ቀንዶች የሚላቸው 10 ሀያላን ነገስታት ናቸው። ከላይ አልጻፍንበትም እንጂ ከላይ አርማጌዶን የሚል ነበር የደቂቀ እግዚአብሔር አርማጌዶን የሚል አሁን የታሪክ ሽሚያ ሊኖር ይችላል። አሁን እስራኤላውያን አርማጌዶን እስራኤል ላይ ሊሆን ነው ምናምን ብሎ የሚያምኑ ይኖራሉ። ግን ለኢትዮጵያ አርማጌዶን አሁን ነው። ሴቲቱ ጭንቅ ተይዛ ልትወልድ ነበር ይላል ተምሳሌትነቱ። አሁን እንደነገርኩሽ የእመቤታችን ተምሳሌትነት ቅድስት ቤተክርስቲያን ናት። ቅድስት ቤተክርስቲያን ተጨንቃ ልጆችን ትወልዳለች ነው የሚል አንድምታው። ተጨንቃ ልጆችን ትወልዳለች እነዛ ልጆች ለመውለድ አመጣ መከራይታ ምን ብላ እንደምትወልዱሉ አስተመራ አንጻ ከስር ጀምራ ተጨንቃ ትወልዳለች። ያና ወሬ መንፈስ ወይም ሰይጣን እነዛን ልጆች ያሰናክላቸዋል ወይ ተሐድሶ ያርጋቸዋል ወይ ብርሃናዊ ዓለም ያርጋቸዋል ወይ ምናምን ይዞባት ይሄዳል። ልክ እንደዛ ማለት ነው። እኛ ይሄንን ሶስቱን ቅድም የነገርኩሽ የእመቤታችን ትርጓሜ የቅድስት ቤተክርስቲያንን ትርጓሜ ያዝነውና ኢትዮጵያ ወደ 40 ሺህ ታቦታት ያላት ሀገር ናት እንደነገርኩሽ 40 ሺህ ታቦታት አሁን ሚኒማይዝ ብታረጂው አንድ ትልቅ ቤተክርስቲያን ናት በቃ ኢትዮጵያ። እና አሁን ይህ ሰባት ራስ ያለው ዘንዶ ያቺ ኢትዮጵያ ናት ምጥ ተይዛ ነበር ተጨንቃ ልትወልድ ነበር የሚል አሁን ኢትዮጵያ ያለችበት በታሪክ ኢትዮጵያ አሁን ያለችበትን አይነት ነገር ሁና አታውቅም። አሁን ጭንቀት ላይ ናት ምጥ ላይ ናት። ወንድ ልጅም አዛብን በብረት በትር ይገዛቸው ዘንድ የተባለትን ወንድ ልጅ ወለደች የሚለው
እኛ ሆነ በሆነ አንግር ስሜት ሰጠን ማለት በብረት በትር ምናም ያሉ ድሮ እናቶች ምናም ይነግሩን ነገር አለ አይደል? አለምን ምናም ነድዛ ያን እንደዚህ ፊት አረግ ነው ኦልሞስት ከትርጉም ያው ሳይጣላ ማለት ነው። ቀንዶቹ ስልጣናቸው ከዛ አንጻር ነው ወደ ኢትዮጵያ ነው የሚሄድ። ኢትዮጵያውን ምጥ ላይ ነው ያለችው ለይሻሉ አገር ምጥ ላይ በመተውንም በሰዓት ደግሞ የተለያዩ ጀግናዎች ይወለዳሉ ምናም ነው። አዛብን በበትር በትር ይገዛቸው ዘንድ የተባለትን ወንድ ልጅ ወለደች አይልም ይመጻፉ። ግን ዋናው ተምሳሌትነት የሚያቤታችን ነው። አንድምታው ደግሞ በቤተክርስቲያናችን ያለው የቤተክርስቲያን ነው። ቤተክርስቲያን ደግሞ ኢትዮጵያ 40 ሺህ ታቦት አላት አንድ ትልቅ ቤተክርስቲያን ማለት ናት። አሁን ምጥ ሰዓት ላይ ናት። ምጥም ተይዛ ሴቷ ተጨንቃ ልትወልድ ጮኸች የሚለው ሚካኤልና ዘንዶ ተዋጉ የሚለው ቅዱስ ሚካኤል የጀርባ አለ። ሊያሸንፋቸው አልቻለም። ዘንዶም ተጣለ ነው። መጨረሻም ይጥሉታል በሚካኤል እናምናለን እንደሚጥለው። እንዲህ አይነት ነገሮችን ስንናገር ሁላችንም ኦርቶዶክሳውያን ከኦርቶዶክሳውያን ውጭ ያለንም በሙስሊምም ብንሆን በፕሮቴስታንቱ ብንሆን አውቀን ለዛ ነገር ገለጻ መስጠት አለብን እንጂ ይህ ነገር ለምን እንደተሰራ ሳናውቅ ለኦርቶዶክስ እንደዚህ ናት ዘንዶ ታመልካለች ያልን መናገሩ ይህ የማይገባ ተግባር ነው። ይህ ነገር የተሰራው ለማስተማሪያ እንደሆነና ይህ ነገር ደግሞ የሚያሳየው የኢትዮጵያን ምጥ የኢትዮጵያን ፈተና እንደሆነ ወንድማችን እንደገለጸልን ሰምተነዋል። በሌላ መልኩ ደግሞ የዮሐንስ ራእይን እንደሚያመለክትና የመጣው ሰው ያንን ነገር ሲያይ አሁን ሀገራችን ላይ ያለችበትን መከራና ፈተና እንዲረዳ ከማለት አንጻር የተሰራ ነገር ነው እንጂ እንደው ቤተክርስቲያናችን ይህንን ነገር ዘንዶ እንደምታመልክ አድርገው መናገሩ ይህ የማይገባ ተግባር ነው ማለት ነው። ቅዱስ ጳውሎስ የመዳን ቀን አሁን ነው ዛሬ ነው እያለ የሚናገረው እኮ ድህነት የሚለው ንስሐን ነው ይላል ቅዱስ ዮሐንስ አፈወርቅ። ንስሐ የመግቢያ ቀን ዛሬ ነው እንጂ ትላንትና አልነበርም። ነገም ሊሆን አይችልም። ዛሬ ነው ሊሆን የሚችል። ዛሬ ነው ሰው ከእግዚአብሔር ጋር ታርቆ ለማደር ማቀድና ማሰብ ያለበት እንጂ ነገ ይምሽንጋ በምን አውቀንና ተማምነንበት ጭምር። አብዛኞቻችን ላላየነው ነገ በጣም እናቅዳለን። የምንኖርባትን ዛሬን እየረሳናት ማለት ነው። ለነገ በጣም ብዙ ያስባል ሰው፣ ለነገ በጣም ብዙ ይጨነቃል። ንስሐም ከሚጨነቅባቸው ጉዳዮች አንዱ። እኛ አብዛኞቻችን ስለ ንስሐ ትርጉም ከማጣት የተነሳ ንስሐ እንዴት ልንገባበት እንችላለን የምንለውንም ሀሳብ ከማሰብ የተነሳ አይመስለኝም እኔ ንስሐ ማንገባው። ንስሐ መግባት እኛ በጣም እየቸገረን ያለው ለምን እንደሆነ ታውቃላችሁ? ንስሐ የሚለውን ሀሳብ ራሱ የምንረዳበት አረዳድ የተለያየ ስለሆነ ለአንዳንድ ሰው ንስሐን የሚያስበው ሸክም ማራገፊያ ብቻ አድርጎ ግልግል የሚልበት ማለት ነው። ለአንዳንድ ሰው ንስሐን የሚረዳው እግዚአብሔር የሆነ ያሰበውንና የለመነውን ነገር እንዳያሳጣው ቅድመ ሁኔታ ማሟያ ነው። ገብቷችኋል? ልክ አንዳንዴ እግዚአብሔርን በጸሎት እየለመናችሁት በጸሎት እየተማጸናችሁት ያ ነገር በጣም እየዘገየ እናንተም ጸሎታችሁ በጣም ቁርጥ እየሆነ ይመጣል አይደል? እየሰማችሁ ነው? ከዚህ የሆነ ሰዓት ላይ ኃጢአት ለመስራት ሲያዳዳችሁ አትፈሩ? ኃጢአቱን ግን የምትፈሩት እግዚአብሔርን ፈርታችሁት ሲሆን የለመናችሁት ነገር እንዳያሳጣችሁ። አሁን እንዲህ አይነት ሪሌሽንሽፕ ግንኙነት ከእግዚአብሔር ጋር እከክል ይልከክልህ። ኃጢአት የማልሰራው አንተ የለመንኩን ምን ልታረግልኝ እንድሰጥህ ነው እንጂ ኃጢአት መስራት አለመስራት አሳስቦኝ አይደል። ብሰራ እና ያቺ ነገር ባትሆን የምናስበው ምን ብለን ያ ነገር ያልሆነው እግዚአብሔር ሳይፈቅድ ቀርቶ ሳይሆን ምን ስለሰራው ነው ልንል። ለአብዛኞቹ ደግሞ ለተወሰኑትም ንስሐ እንደዚህ አይነት አስተሳሰብ ሆኖብን፣ ለሌላው ደግሞ ንስሐን ኑዛዜ አድርገ ነው። ንስሐና ኑዛዜ በመሰረቱ ቃላቶቹ ሁለቱም ይለያያሉ። በአማርኛው ወይም በግዕዙ ንስሐ ኑዛዜ አል ነው እንጂ በእንግሊዘኛው ንስሐ የሚባለው ሪፔንተንስ፣ ኑዛዜ የሚባለው ኮንፌሽን። ኑዛዜ ንግግሩ ነው፣ መናዘዙ ነው። ኃጢአትን ይህ ነው ያደረኩት ብሎ ማሰቡን፣ መናገሩን፣ ድርጊቱን ማውራቱ ነው ለንስሐ አባት ለእግዚአብሔር። ንስሐ የምንለው ግን ሙሉ በሙሉ የሀሳብ ለውጥ ነው። ሙሉ በሙሉ እንደ አዲስ ሆኖ ትላንትና የሰራነውን ነገር መልሰን እንዳንሰራ ሊያደርገን የሚችል አስተሳሰብም አመለካከትም ሙሉ ሰውነትን መለወጥም ጭምር። ይህንን አይነቱን የንስሐ ግንዛቤ ስለማይኖረን አብዛኞቻችን በንስሐ ህይወታችን ብዙ ሳንጠቀም እንታያለን። ንስሐ ገብተን ተመልሰን ኃጢአቶቻችንን የምንሰራውም ጭምር ለዛ ነው። ስለ ንስሐ ያለን አመለካከት ቢያንስ እንኳን ትንሽ የተስተካከለ ስላልሆነ አብዛኛው ሰው ስዕሉን የት ነው የሚያስቀምጠው? መኝታ ቤቱ። በጣም ነውር ነው፣ እጅግ ነውር ነው። አይሆንም ማለት አንድ ሰው አነሰም በዛም ተግባረ ስጋ ባልና ሚስት ሌላ ተግባር በሚፈጽሙበት ምንም እንኳ እግዚአብሔር የፈቀደው ነገር ቢሆንም እንኳ ቅዱሳት ስዕላት መኝታ ቤት ውስጥ አይቀመጡም። ይሄ ስዕል አድኖን ማቃለል ነው።
ደግሞ ቅዱሳት ስዕላት ሲቀመጡ በምስማር አትምቷቸው። በምስማር ስዕሉን የአካለ ክርስቶስ እኮ ነው፣ አካለ ቅዱሳን እኮ ነው። ያዝኑብናል በእውነቱ። መምህራኖቻችን በጣም ደስ የሚል ትምህርትን ነው ያስተማሩን። ዲያቆን ዮርዳኖስ አበበን እንደሰማናቸው አንዳንዶቻችን ስዕል አድኖችን ወስደን ምኝታ ቤት እናስቀምጣቸዋለን፣ ሳሎን ማስጌጫ እናደርጋቸዋለን። ግን ስዕል አድኖችን ልንጠቀምባቸው የሚገባ ለጸሎት ስለሆነ ለጸሎት በምንጠቀምበት ቦታ ልናደርጋቸው ይገባል እንጂ ምኝታ ቤትም ላይ በሳሎንም ላይ የማይገባ ተግባር ነው። እንደው ቤታችን አንድ ቢሆን እንኳን አንድ ክፍል ከሆነ በመጋረጃ ከፍለን እነዛን ስዕል አድኖች ልናደርጋቸው ይገባል እንጂ እንዲህ እንዲህ ነገር ስህተት እንደሆነ እንድናውቅ መምህራችን ዲያቆን ዮርዳኖስ አበበ አስተምረውናል። የሃይማኖት አባቱ ከነ ቤተሰቦቻቸው ተገደሉ። እኒህ የሃይማኖት አባት በኦሮሚያ ክልል ምስራቅ ሸዋ ዞን የተገደሉት ከአራት ቤተሰቦቻቸው ጋር ነው። ወልደ ኢየሱስ አያሌው የተባሉት በምስራቅ ሸዋ ሀገረ ስብከት ሞጆ ወረዳ ቤተ ክህነት በሚካኤል ቤተ ክርስቲያን ለ41 ዓመታት ያክል ከዱቅና እስከ ደብረ አስተዳዳሪነት ድረስ ያገለገሉ እንደነበሩ ነው ሀገረ ስብከቱ ያሳወቀው። ካህኑ ከባለቤታቸውና ከሶስት ልጆቻቸው ጋር በአሰቃቂ ሁኔታ ማንነታቸው ያልታወቁ በተባሉ ኃይሎችም በግፍ ተገድሏል ሲል የሎሜ ወረዳ ቤተ ክህነት ጽሕፈት ቤት የገለጸ ሲሆን ልጃቸው መልካ ወልደ ኢየሱስም የዚሁ ቤተ ክርስቲያን አገልጋይ ነበር ሲል አክሏል። ያለፉት 5 ዓመታት የእምነት ተቋማት የሃይማኖት አባቶች ለቁጥር በሚታከት መጠን የተገደሉባቸው ናቸው። ቤተ ክርስቲያንና መስጅን ድሮም ይቃጠላል ይወድማል ወደፊትም ይቃጠላል የሚል አቋም ባላቸው መሪ የምትመራው ሀገሪቱም መስጅድም ቤተ ክርስቲያንም የጥቃትና የጦርነት ኢላማዎች ሆነውባትም ቀጥሏል። በአማራ ክልል የአብነት ተማሪዎች በጅምላ ተገድሏል፣ ታስሯል። በኦሮሚያ ክልል የወንጌላዊ ቤተ ክርስቲያን ቅጥር ግቢ ጭምር በድሮን ተመቷል። በትግራይ ክልል መስጂድ፣ ገዳማት፣ አብያተ ክርስቲያናት የሃይማኖት አባቶች ቀሳውስት የጉዳት ሰለባ ሆኗል። ከቅርብ ጊዜ ወዲህ ደግሞ በኦሮሚያ ክልል በተለይም ባርሲና ምስራቅ ሸዋ ዞኖች ተደጋጋሚ የሃይማኖት አባቶች ግድያዎች እየተመዘገቡ ነው። የአሁኑ ግድያን በተመለከተ ግን ማን ፈጽመው የሚለው እንደተለመደው የሚታወቅ ነገር የለም። እንግዲህ ቤተክርስቲያኖች ይፈርሳሉ፣ ካህናት ይገደላሉ። ኦርቶዶክስ የሆነ ማተብ ያሰረ ሰው አሁን ላይ በጣም መከራ እየደረሰበትና በተገኘበት የተገደለ የታረደ የሚገኝበት ሰዓት ላይ ነው የምንገኘው። እኚህ ካህን በኦሮሚያ ክልል የሚኖሩ ካህን ናቸው። እንግዲህ ከቤተሰባቸው ጋር 5 ሆነው ተገድለዋል ማለት ነው። ታርደው ተገኝተዋል። ቀብራቸው ትናንት መስከረም 17 ቀን እንደተደረገ እየተነገረ ነው። ለማና ቤት እንደሚባል አይታወቅም። በምን በጣም ብዙ ካህናት ተገድለዋል። በጣም ብዙ ቤተክርስቲያኖች ግፍ መከራ ደርሶባቸው በዚህ ቻናላችን ማስተላልፈን ነበር፣ ግን እስካሁን መፍትሄ ያላገኘ ጉዳይ ነው። አቤት የሚል የለም። ከመንግስትም ጀምሮ እስከ አባቶቻችን ድረስ ከዚህ በኋላ ዘላቂ መፍትሄ ምን እንደሚሆን አይታወቅም። ይህም ብቻ ሳይሆን በዛው አካባቢ የሚገኙ ኦርቶዶክሳውያንም የድረሱልኝ ጥሪ እያደረጉ ነው። እሱንም ቪዲዮ ተከታትለን እንመለስ። በድንግል ማርያም ስም ድምፅ ሁኗቸው። በድንግል ማርያም ስም ለአባቶቻችን ለሚመለከተው አካል እንድታደርሱ እጠይቃችኋለሁኝ። ድምፃቸው ለታፈነ መናገር ለማይችሉ ድምፅ እንድንሆናቸው መጽሐፍ ቅዱስ ያዘናል። በአርሲ ዞን በቆጂ በሽርካ አካባቢዋ የሚገኙ ኦርቶዶክሳውያን የደረሱልን ጥሪ እያሰሙ ይገኛሉ። ለዘመን መለወጫ ብቻ ከ17 በላይ ኦርቶዶክስ ስለሆኑ ብቻ በአሰቃቂ ሁኔታ ተገለዋል። መስከረም 12 ቀን 2 የክርስቶስ ሳምራ ዘበኞችን በአሰቃቂ ሁኔታ ተገለዋል። በዕለቱ የሚቀድሱትን 2 ካህን 3 ዲያቆን ደግሞ አስረዋቸዋል። እባካችሁን ድምፅ እንሆናቸው። ከዛም በኋላ እጅግ በዛም ብዙ ኦርቶዶክሳውያን እየተሰቃዩ የተንገላቱ እየተገደሉ ይገኛሉ። አቅም ያላቸው ወደ ከተማ እየሸሹ ሲሆን፣ አቅም የሌላቸው ድረሱልን እያሉ ነው። ድምፅ እንድንሆናቸው በድንግል ማርያም ስም ጥሬን አስተላልፋለሁ። ለአባቶቻችን ለሚመለከተው አካል መረጃውን አድርሱ። ቪዲዮ እየሰራችሁ ትኩረት እንስጣቸው፣ ድምፅ እንሆናቸው። ድማችን በዚህ መልኩ የድረሱልኝ ጥሪ እያስተላለፉ እንደሆነ እየነገረን ነው። ለማና ቤት እንደሚባል አይታወቅም። ለምን መንግስትም ይህን ነገር ሰምቶ ዝም ይላል? አባቶቻችንም ይህን ነገር ሰምተው ዝም ይላሉና በጣም ልብን የሚነካ ኦርቶዶክሳውያን እንደው ከዚህ በኋላ ደግሞ መዳረሻቸው ነገ መጨረሻቸው ምን እንደሆነ የማይታወቅበት ሰዓት ላይ ያለ ነውና የሰማነው ነገር በጣም ልብን የሚነካና በጣም የሚያሳዝን ነገር ነው። ሁሉም ቤተሰብ ነው ገብተው አርደው የሄዱትኝ። ከዛ ቤተሰብ የተረፈ ሰው የለም። በጣም ያሳዝናል። እንዲሁ አባቶቻችን ይህንን ነገር ሰምታችሁ ዝም አትበሉ። ከዚህ በላይ የሚሆን ነገር የለም። አባቶች ካህናት እየተገደሉ ነው። ሰው ኦርቶዶክስ ስለሆነ ብቻ እስከ ቤተሰቡ የታረደ ነውና መንግስት ይህንን ነገር ሰምቶ ዝም ይላል። አባቶቻችንም ይህንን ነገር ሰምተው ዝም ይላሉና ሁላችንም ኦርቶዶክሳውያን በዚህ አካባቢ ላሉ ሰዎች ድምፅ ልንሆናቸው ይገባናል። ይህንን ቪዲዮ ሸር አድርጉት። በጣም የሚያደማ የሚያሳዝን ጉዳይ ነው። ቤታችሁን የሚያስወርስ እናንተን የሚያሳስር
እዳ ኑሮባችሁ ተሰርዞላችሁ ብትባሉም ትላላችሁ። እኔ በህይወት የዘመን ሁሉ የሰው ደስታ ብዙ ቀን ያለው አንዲት ሴትዮ የጣቷ ቀለባት ጠፍቷት ስትደሰት ያየዋት ቀን አይረሳኝ። እንዲያው ግርም ምን ያለኝ እንዲያው የምትሆነው ጠፍቷት በቃ እንዲያው እስትንፋሷ ራሱ እንዲያው ትዝ ይለኛል። እንዲያው እውነቴን ነው። ለካ ፀጉሯን ስትታጠብ አንድ ልጅ ነው ዝም ብሎ ዞባት የሄደ ኮታራ የአምስት ዓመት እና እየየ አለች። አገር ተሰበሰበ። ያ ልጅ አመጣና እኔ ወስጃው እኮ ነው ብሎ ይዞከቻል። እንዲያው ሴት ቤቱ የተደሰተችው ደስታ ይገርምኛል። አንድ ቀለበት 2000 ብር ነው መሰል የሚሆን የዛን ጊዜ። አሁን ክርስቶስ ትልቅ ዕዳ የተወለድንለት እንደዚያ ደስ ብሎን ያውቃል? ትልቅ ዕዳ እኮ ነው የሚሰርዝልን። ትልቅ ዕዳ አንዲቱ ዕዳ እኮ ማለት ነው። ይሄ ብር ተውት፣ ሰውነታችን ሁሉ ተቆርጦ አንድ ቀን ለበደልነው ኃጢአት ቢከፈል ማምለጥ አንችልም። ክርስቶስ የአርባ ዓመት የሰላሳ ዓመት ዕዳ፣ ዕዳው ደግሞ የዘላለም እሳት የሚያቃጥል በምድርስ ዕዳ ኑሮብን ብንታሰር ወይ በዋስ እንፈታለን ወይም ከፍሎ ያስፈታል ወይ ስትሞት ትፈታለን። ይሄ እኮ ሞት የሌለው እስራት ነው። እና ንስሐን ውደዱት። እውነቴን ነው። ትልቅ ዕዳ የሚቀልልበት ቀን በቃ እኛ እውላችሁ ሰርቅ ያለው ስንል ጌታ ከህይወት መዝገብ ላይ ዕዳችን ስርዝ ያረጋል። እንዲህ አርግ ያለው ስርዝ፣ እንዲህ አርግ ያለው ስርዝ ስንጨርስ ነፃ መዝገብ ከክርስቶስ የህይወት ውሃ ውስጥ ገብተን ታጥበን መውጣት። ለውሃው አንከፍል፣ እንዲሁም እሱ ደሙን ከፈለ እንጂ ምን ያላወጣንበት ነፃ ድል፣ ነፃ ድል፣ ነፃ ድል። 2017 ዓ.ም ነፃ እድል። ምን እድል ያልኳችሁ? የአሜሪካ እድል አይደለም፣ የአውሮፓ እድል አይደለም፣ የቱርክ እድል አይደለም። በአሜሪካ ላይ ራሻ አለችባት፣ በራሻም አሜሪካ አለችባት፣ በቱርክም ግሪኮች አሉባት፣ በግሪክም ቱርክ አለች፣ በእስራኤልም ፍልስጤም አለ፣ በፍልስጤምም እስራኤል አለች፣ በግብፅም ኢትዮጵያ እያለች ነው ተባል፣ በኢትዮጵያም ግብፅ፣ ሱዳንም እንደዚሁ። እድል እድል። መንግስተ ሰማያት ግን እነገል የማይመጡባት ማረፊያ። ኒውክሌር አትፈራ፣ ፈንጅ የለባት፣ ቦምብ ጣይ አውሮፕላን የለባት። በቃ የሰላም ሀገር። ከገቡ መውጣት፣ ካገኙ መጣት። ክፍያው ምንድን ነው? ባዶ እጅን። እንዲህ ከዚህ በላይ እድል አለ? እና እንኳን አደረሳችሁ። መምህራችን ርዕሰ ሊቃውንት አባ ገብረ ኪዳን እንደሰማናቸው ሁላችንም ንስሐ እንድንገባና ንስሐ ስንገባ ሁላችንም ለእግዚአብሔር መንግስት የተዘጋጀን እንሆናለን። አባታችን በዚህ መልኩ ደስ የሚል ትምህርትን ሰጠውናል። ለርዕሰ ሊቃውንት አባ ገብረ ኪዳን እግዚአብሔር የአገልግሎት ዘመናቸውን ያርዝምልን። የዛሬ ቪዲዮቻችን እነዚህን ይመስሉ ነበር። ቅድም በሰራነው ቪዲዮ እንግዲህ ኦርቶዶክሳውያኑ የድረሱልኝ ጥሪ ያደረጉ ነው። ሁላችንም በተቻለነ መጠን ባለነ ሶሻል ሚዲያ ለእነዚህ ሰዎች ድምፅ ልንሆናቸው ይገባል። ኦርቶዶክሳዊነታቸው ለተሰዉት ለእነዚህ ደግሞ ቤተሰቦች እግዚአብሔር ከጻድቃን ጎን ይደምርልን እንላለን። የቀረን እንግዲህ የጥያቄና መልስ ፕሮግራማችን ነው። በዚህ በጥያቄና መልስ ፕሮግራማችን የመጽሐፍ ቅዱስ እውቀታችን ምን ያክል እንደሆነ የምንፈትሽበት ፕሮግራም ነው። ያዘጋጀናቸውን ጥያቄዎች ተካትለን እንመለስ። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ዓለም የመጣባቸው ምክንያቶች ለአርያነትና ለቤዛነት ናቸው። ሀ እውነት፣ ለ ሐሰት። ሀ እውነት፣ ለሐልዎተ እግዚአብሔር ማስረጃ የሆነው የቱ ነው? ሀ ስነ ፍጥረት፣ ለ የቅዱሳት መጻሕፍት ማስረጃነት፣ አምርሃ የስነ ፍጥረት አለመዛባት፣ መ ሁሉም። መ ሁሉም። ፀሐይ፣ ጨረቃና ከዋክብት መቼ ተፈጠሩ? ሀ ዕለተ ሰኒ፣ ለ ዕለተ ማክሰኞ፣ አምርሃ ዕለተ ረቡዕ፣ መ እሁድ። አመርኋ ዕለተ ረቡዕ። ብርሃን የተፈጠረው በዕለተ ረቡዕ ነው። ሀ እውነት፣ ለ ሐሰት። ለ ሐሰት። የጌታችን መድኃኒታችን ኢየሱስ ክርስቶስን ትንሣኤ ከነ አልዓዛር ትንሣኤ የሚለይበት ምክንያት ምንድን ነው? ሀ በራሱ ሥልጣን መነሳቱ፣ ለድጋሚ አለመሞቱ፣ አመርኋ የሚሞት ሥጋ ይዞ ባለመነሳቱ፣
ነው ሁሉም በሰማያት ላይ ከፍ ከፍ በል ብሩ የመለሳችሁትን ኮሜንት ላይ ጻፉልን። ይህንን ቪዲዮ ስትጀምሩት ላይክ ያላደረጋችሁ ላይክ አድርጉት። ላይክ ማድረግ ቪዲዮ በጣም ለብዙ ሰው የመዳረስ አቅሙን ሰፋ ያደርገዋል። ለዚህ ቻናልም ቤተሰብ ያልሆናችሁ ሰዎች ቻናሉን ሰብስክራይብ ሆነው እኔ ደግሞ ተመስገን ነኝ ይህንን ቻናል ሰብስክራይብ በማድረግ እንዲህ አይነት አስተማሪና ወቅታዊ ፕሮግራሞች እንዲደርሷችሁ ማድረግ ትችላላችሁ። እናንተም ቢቀርቡ የምትሏቸውን ቪዲዮዎች ከታች በመተመለከቷቸው የቴሌግራም እና የቲክቶክ አካውንቴ ላኩልኝ አይተና ቀርባችኋለን። በሌላ አስተማሪና ወቅታዊ ፕሮግራሞች እስከምንገናኝ እኔንም እናንተንም ቸር ያቆየን። ፋላስ መላእክት ቢቆሙ ካንተ ፊት አያርፉም ሚተጋሉ ስሎስ ቅዱስ ይያሉ።